በሱዳን የሰብአዊ ረድኤት በተቀላጠፈ መንገድ ማድረስ ይቻል ዘንድ ተፋላሚ ወገኖች መፍትሄ እንዲያበጁ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አሳሰቡ። ምክትል ዋና ጸሐፊዋ ሱዳን ከቻድ በመትዋሰንበት የድንበር አካባቢ ተገኝተው የእርዳታ አቅርቦቱን ተመልክተዋል። አስቸኳይ ምግብ እርዳታ አቅርቦቱን በአውንታ መመልከታቸውን የገለጹት አሚና ነገር ግን ሱዳን ውስጥ ከተከሰተው የሰብአዊ ቀውስ አንጻር በቂ አይደለም ብለዋል። የመንግስታቱ ድርጅት ከ25 እስከ 30 በመቶ የሚሆነውን የእርዳታ ፍላጎት መጠን ፋይናንስ በማድረግ መቻሉን ምክትል ዋና ጸሐፊዋ በዚሁ ድንገተኛ ጉብኝታቸው ወቅት ተናግረዋል። በተመሳሳይ ሁኔታ የተቸገሩትን የዓለም ህዝቦች ለመርዳት ይቻል ዘንድ መንግስታት እርዳታ ለመስጠት የገቡትን ቃል ማሟላት አለባቸው በማለትም አሳስበዋል። የዓለም የምግብ ፕሮግራም ባለፈው ሐሙስ ብቻ 55,000 ሰዎች መመገብ የሚያስችል 630 ሜትሪክ ቶን ምግብ ከቻድ ወደ ሱዳን ዳርፉር ክልል ማጓጓዙን አስታውቋል። ሁለቱ የሱዳን ተፋላሚ ኃይላት በቅርቡ በጄኔቫ ባደረጉት ድርድር ጦርነት ለማቆም የሚያስችል ከአንዳች ስምምነት ማድረስ አልቻሉም። ነገር ግን በሁለት ቁልፍ የድንበር መስመሮች የሰብአዊ እርዳታ እንዲያልፍ መስማማታቸው ተዘግቧል። እስራኤል የስድስት ታጋቾቿን አስክሬን በጋዛ አንድ ዋሻ ውስጥ ማግኘቷን አስታወቀች። ታጋቾቹ በሐማስ መገደላቸውን እስራኤል ገልጻለች። ሐማስ በበኩሉ ታጋቾቹ የተገደሉት እስራኤል ራሷ ባደረሰችው ጥቃት ነው ብሏል። እስራኤል ጦር ዛሬ ባወጣው መግለጫ የስድስቱ ታጋቾች አስክሬን የተገኘው ደቡባዊ ጋዛ ራፋ አካባቢ በሚገኝ አንድ ዋሻ ውስጥ ነው። የጦሩ ቃል አቀባይ ዳንኤል ሃጋሪ እንዳሉት እስራኤል ወታደሮች ዋሻ ውስጥ ከመድረሳቸው በፊት የሐማስ ታጋቾቹን ጭካኔ በተሞላበት መንገድ ገድሏቸዋል ሲሉ ተናግረዋል። ከሟች ታጋቾች ውስጥ የእስራኤል አሜሪካዊ ዜግነት የነበረው የሄሪሽ ጎልድበርግ ሁሉም ታጋቾች በመስከረም 27ቱ የሐማስ ድንገተኛ ጥቃት ታግተው የተወሰዱ ናቸው ብለዋል። ይህ በእንዲህ እንዳለ በምዕራባዊ ዮርዳኖስ ወንዝ ዳርቻ አንድ ፍልስጤማዊ ታጣቂ በከፈተው የሩምታ ተኩስ 3 የእስራኤል ፖሊሶች ተገድለዋል። እስራኤል በሁለት አስርት ዓመታት ውስጥ ግዙፍ ነው የተባለለትን ወታደራዊ ዘመቻ በኃይል በያዘችው የዮርዳኖስ ወንዝ ምዕራባዊ ዳርቻ ከፍታለች። ምስራቃዊ ሩሲያ ውስጥ ትናንት ቅዳሜ ሰራተኞችን ጨምሮ 22 ሰዎችን አሳፍራ ደብዛው የጠፋ ሄሊኮፕተር መከስከሷ ተረጋግጧል። በሄሊኮፕተሯ ተሳፍረው ከነበሩ ሰዎች 17ቱ መሞታቸውን መረጋገጡን የሩሲያ የሲቪል መከላከያ አስታውቋል። የቀሪ 5 ሰዎች ዕጣ ፈንታ ገና አልተረጋገጠም። ኤምአይ 8 የተባለችውና የቫካስ ቬትስ እሳተ ጎሞራ ለመጎብኘት ወደ ካምቻትካ ባህረ ገብ ምድር ስታቀና የነበረችው ሄሊኮፕተር የሬዲዮ ግንኙነቷ የተቋረጠው ትናንት ቅዳሜ ነበር። ሄሊኮፕተሯ ኒኮላይቭካ በተያዘላት ሰዓት ማረፍ አለመቻሏ ከተረጋገጠ በኋላ ነበር ሳትከሰከስ እንዳልቀረች ተጠርጥሮ ፍለጋ የተጀመረው። አደጋው የደረሰበት ስፍራ ከመዲናዋ ሞስኮ ከ6800 ኪሎ ሜትር በላይ የሚርቅና በአስቸጋሪ የአየር ንብረቱ የሚታወቅ አካባቢ ነው ተብሏል። የአደጋው መንስኤ እስካሁን ባይረጋገጥም ሞስኮ ምርመራ መጀመሯን አስታውቃለች። ይህ በእንዲህ እንዳለ ሩሲያ በምስራቃዊ ዩክሬን ዶኔትስክ ግዛት የምታደርገውን ግስጋሴ ማጠናከሯን አስታውቃለች። የዩክሬን ወታደራዊ ባለስልጣናት በበኩላቸው በግንባሩ ሩሲያ በሰው ኃይልም ሆነ በመሳሪያ ኃይል የበላይነት መያዟን አረጋግጠዋል። የሩሲያ የመከላከያ ሚኒስቴር ዛሬ ባወጣው መግለጫ በሲቮርስ ከተማ አቅራቢያ የምትገኘውን የቪዩማ መንደር በሩሲያ ወታደሮች ቁጥጥር ስር ውላለች። የዩክሬን ወታደራዊ ባለስልጣናት በበኩላቸው የሩሲያ ወታደሮች በግንባሩ በ9 አቅጣጫዎች ጥቃት ቢከፍቱም መመከት ችለናል ብለዋል። ነገር ግን የሩሲያን የተቆጣጠርኩ መግለጫና የዩክሬናውያኑን የመከላከል አጸፋ ከገለልተኛ ወገን ማረጋገጥ አልተቻለም። የሆነ ሆኖ የዩክሬን ጦር አዛዥ አሌክሳንደር ሲሪስኪ በግዛቲቱ የሩሲያ ወታደራዊ የበላይነት እየጎላ መምጣቱ አሳሳቢ መሆኑን ረድኤት በተቀላጠፈ መንገድ ማድረስ ይቻል ዘንድ ተፋላሚ ወገኖች መፍትሄ እንዲያበጁ የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ አሳሰቡም። እስራኤል የስድስት ታጋቾቿን አስክሬን ጋዛ አንድ ዋሻ ውስጥ ማግኘቷን አስታወቀች። ምስራቃዊ ሩሲያ ውስጥ ትናንት ቅዳሜ ሰራተኞችን ጨምሮ 22 ሰዎችን አሳፍሮ ደብዛው የጠፋ ሄሊኮፕተር መከስከሱ ተረጋግጧል።